አምላካችን የእግዚአብሔር ስም የተመሰገነ ይሁን። ካን ወቀዩ ከኛ ካን ይድፋም ያጣ የእግዚአብሔር ጸጋ ያብዛላችሁ። ያን ወቀዩ ሲ ይባያቱ ክብር ለእግዚአብሔር ይሁን። ወቀዩ ሁልፍና አጣ ዛሬ የእግዚአብሔርን ቃል የምናሰማበት ሰዓት ስለሆነ አራዱ ቢዋቀዩ ካን ሮዝና ገስን ዋንተ ታይቢ ዛሬም ቃሉን እናወጃለን። አራለ ቢዋቀዩ ድባና ክብር ለእግዚአብሔር ይሁን። ወቀዩ ትብልና አጣ ያንዳንዳችን የእግዚአብሔርን ቃል ለማወጅ ተጠርተናል። ተቆንተ ኮንገኝ ድብዋ ቀይርበችሁ ራዋማ ምን ይጅራ የገባችሁ እግዚአብሔር አብስቶ ይባርካችሁ። ወርሴንታ ማቀየ ቅዱስ እዝና ይብሱ የእግዚአብሔር ጸጋ ያብዛላችሁ። ያን ዋቀይስ ነው ባየቱ እግዚአብሔር ለእኛና ለእናንተ መልእክት አለው። ዋቀየ ሲኒት ኢብኑ ቲቪ እርጋ ቀባ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍና ለምሰሙት እግዚአብሔር መልእክት አለው። ለማ አደጋው ቲፍ ዋቀየ እርጋ ቀባ ጸልየን ወደ ቃሉ እንሄዳለን። ካራን ነገር ድብዋ ቀደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። አሜን። አንተ ብቻ ከፍ ብለህ ታይ። አሜን። የዋቀዩ በረበራ አንገለቶ። አሜን። አትሩዋን ኦሎልጀት። አሜን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አሜን። ለሰሚውም ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። አሜን። በእውነት እግዚአብሔር ተናገረን። አሜን። ለሕዝቤ ተናገር። አሜን። ያስተውሉ ዘንድ ለልባቸው ተናገር። አሜን። በጌታ በኢየሱስ ስም ተናገር። አሜን። አንተ ብቻ ተናገረን። አሜን። በጌታ በኢየሱስ ስም በቃልህ ተናገረን። አሜን። በመንፈስህ ተናገረን። አሜን። እንደ መረዳታችን መጠን በኢየሱስ ስም ተናገረን። አሜን። መንፈስ ቅዱስ ሆይና። አሜን። የእግዚአብሔር መንፈስ ሆይና። አሜን። ጌታ ኢየሱስ ሆይና። አሜን። አንተ ብቻ ከፍ ብለህ ታይ። ወገኖቼን የሚገራደር ክፉ በኢየሱስ ስም ተመታ ይሁን። አሜን። የወገኖቼ አእምሮና ልብ በኢየሱስ ስም ነጻ ይውጣ። አሜን። አንተ ብቻ እለፍ። አሜን። ክብሬን አሳየን። አሜን። ስለሁሉም ነገር ተመስገን። አሜን። የዋቆ ገለንስ ይፈተው። አሜን። መቃተቱን ያደረት ክርስቶስ ይሰጥ። አሜን። አሜን። ያምላካችን እግዚአብሔር ስም ብሩክ ይሁን። መቃወቀዩ ከኛ ከኔ ይፈመናው። ዛሬ የእግዚአብሔርን ቃል አረዱ ቢዋቀዩ የምናካፍላችሁ ካንዌ ስኔሩ መዝሙረ ዳዊት 107 ፋርሳ ዳዊት 19 እስከ 28 ያለውን ነው። 19 እስከ 28 መዝሙረ ዳዊት 107 19 እስከ 28 ፋርሳ ዳዊት ይበቁና ኢባቢ ቶርባ ቁዳ ሰገሊት አንጋ ቁዳ ሰደቲት ደም ሰገሊት ቁዳ ሰገሊት ደም ሰደቲት Psalms chapter 107 chapter 107 verse 19 through 28 በጌታ በኢየሱስ ስም አንባለ። በተጨነቁ ጊዜም ወደ እግዚአብሔር ጮው ከመከራቸው አዳናቸው ቃሉን ላከ ፈወሳቸው ከጥፋታቸው አዳናቸው። ለሰው ልጆች ስላደረገው ተአምራት ስለምህረቱም እግዚአብሔርን ያመስግኑ የምስጋና መስዋዕት የሚሰውለት በእልልታም ስራውን ይንገሩ። በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔር ስራ በጥልቅም ያለችውን ድንቁን አዩ። ተናገረ አውሎ ነፋስም ተነሳ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ ወደ ጥልቅም ይወርዳሉ። ነፍሳቸው በመከራ ቀለጠች ደነገጡ እንደ ስካርም ተንገደገዱ። ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮው ከመከራቸው አዳናቸው ይላል። ወሮም ፋርሳ እንደብሳ ፋርሳ ዳዊት ኢባፍ ቶርባ ለኮብሳ ቁረሰገሊ አንገድ ደምሰደዘት ረክነሳኒ ከሰቲ ገረዋ ቀዮት እየተኒ የሙስ እንሙደመሳኒ ከሰቲ እሳኔን ገርጋሬ ዱቢሳ አርገሳን ፈይሴ ቦለዱዋ ከሳስ ሳንባሴ ኤጋ ጋሩም ሳፍ ዋንተ ድንቅሲሳ እንን ማነሞታ ጎዴፍስ እሳንኩን ዋቀዮፍ ገረታ ገልቸኒ አርሳ ገለታ ሬሰኒ
ililleedhaanis gochaasaa hundumaa aymanii warri markaboot galaana godaar adeeman bishaan ballaa irratti bitanii gurguran. Isaan kun gochaa Waaqayyoof hojiisaa isa dinqisiisaa tujjuba keessatti arganii inni nabboome qilleensa jabaa dhaa galaanaa ol fudhus hin kaase. Kanarratti joorri markaba isaanii wajjin gara bantii Waaqaatti ol hin kaa'anii tujjubatti gad deebi'anii rakkina keessattis abdiin kutanne akka nama machaa'ee daddarbatamanii hin gatantaranii malli isaanii harkaan dhume rakkina isaanii keessatti gara Waaqayyootti iyyatanii yommuu inni muddama isaanii keessaa isaanii hin baase. የአምላካችን እግዚአብሔር ስም ብሩክ ይሁን ካን ዋቀየከኛ ካን ልፋም ያጣ በዚህ ላይ መዝሙር አኛው ሲዘምር አስራት አባ ፓርሳ ካን አይሮ ፓርፋት በተደጋጋሚ በዚህ ምዕራፍ 107 ውስጥ ረደ ደቢያ ሲረቲ ዶ ኢባፍተር በካን አራት በተጨነቁ ጊዜ ምሎ አራት ጊዜ ተጽፏል yeroo rakkatanitti kan jedhu si afuriif barreeffameera. አራት ጊዜ ነው የተጻፈው si afuriif barreeffame. ቁጥር 6 ላይ ቁጥር 13 ላይ ለኮብሰ ጃራት ለኮብሰ ቁርዘ ዲራት ቁጥር 19 ላይ ቁራፍሪ ራትስ ቁርዘ ጋሊ ራትስ ቁጥር 28 ላይ ብታዩት ለኮብሰ ድደምስ ሰደስ ድላትሌ ሮናልተን በተጨነቁ ጊዜም ወደ እግዚአብሔር ጮው ይላል የሮ ረከታይት ገራ ዋቀየት ይንጀር ከመከራቸውም አዳናቸው ይላል ረክነታን ከሳ ዛምባሰ ይጀር ሰው ሲቸገር ወደ ማን ነው የሚጮው ነምኒ የሙረከቱ ገራ የውትያ በተለይ በዚህ ዘመን ሰው ወደ ማን ነው የሚጮው ከስ መጥቲ በረከና ከሳ ነምኒ ገራ የኙትያ የእስራኤል ህዝቦች ሰምኒ እስራኤል የቃል ከዳን ህዝቦች ሰምኒ ከኩ ወደ እግዚአብሔር ጮው ነበር ገራ ዋቀየት ይጥራን እግዚአብሔርም ዋቀየስ ሰማቸው ሳንነገ እንደሰማቸው አጥተት ሳንነገ ከማካራቸው በማዳን ረክነሳኒ ከሳ ፈይሱራ ለዛ ነው አከስ በተጨነቁ ጊዜ ላል ያረከተንት ሰው ይሰራውከተንት ሁሉ ጊዜ የራሳቸውን ስደክሙ ነው ወደ እግዚአብሔር ጋር የሚመጡት ነምኒካ ሮማ ኦፊሳቲፊ ዋትራከቴ እርከዚ ቦዳ ዮረጣቤ ገራዋ ቀየቲ ካቃቴ ነው ወደ እግዚአብሔር የሚመጣው ዮረጣቤ ደካይ ገራዋ ቀየቲ እኔ ራሴን በቃ እኔ ከራሴ አቅም በላይ አይደለም ብሎ ያስባለሁ ኢሳድራገሩ ኡምነኮል ምትጂዴ ያዳ ባልና በብርታት ሰዎች ይታገራሉ ኡምናብ ጀበኛ ነው እኔ ወላን ሶቀባ ግን አታው ማለት በተጨነቁ ጊዜ ውያ የሮረከተንት ወደ እግዚአብሔር ሲጮው የእግዚአብሔር ሰዎች ገራዋ ቀየትሮ የነ ሞቲ ዋቀዮ ዝም ብሎ የእግዚአብሔር ሰዎች ጮት ዝም ብሎ ጮት አይደለም እይነመ ዋቀዮራ እዮ ከስማኒ ምት ትርጉም ያለው ጮት ነው ሂካ ሰጋሌ ሂካ ቀውዳ የእግዚአብሔር ሰዎች ዝም ብሎ አይጮም ነሚ ዋቀዮ ጫልዘኒ ዛሬ እግዚአብሔር የቅዱሳንን ጸሎት ተሰማል አረለ ዋቀዮ ከረተውል ኩሉ ነዳጋ በተለይ ንሳ የገቡ ከስማቲ ቀልብ ጅጅራቻ እየተለወጡ ጅጅራማ ወደ እግዚአብሔር የሚጮው ሰዎች ገራዋቀዮ ተወርያን እግዚአብሔር ሰማቸዋል ዋቀዮ ሰነጋ ከሰማይ ሰማት እግዚአብሔር ሰማቸዋል ዋቀራ ሰነጋ ዛሬ ከዓለም ተለዩ አረብየ ለፋገሳ ጋር ከዓለም ጋር የማይተባበሩ ነብየ ለፋጅ ከወሊንገል ከዓለም አመጽ ጋር የማይተባበሩ ነብየ ለፋጅ ከወሊንገል ንሳ የሚገቡ ሰዎች ቀርሩ ይቀልብ ይጅራታ እግዚአብሔር ጮታቸውን ይሰማል ዋቀየ የሳኒ ደጋ የእስራኤልን ህዝብ ጮ የተሰማ እግዚአብሔር እየሰበ እስራኤልን ደጋ ዋቀየ ጮታቸውን ጮታቸውን ይሰማል እየሳኒ ንደጋ ክብር እግዚአብሔር ይያ እየከሰኒ ነጋ መዝሙረ ዳዊት ላይ ሳንወጣ ማለት ነው ፓርሰሪ አውት ካረከሰቱን በይ ምን ይላል ዳዊት ብዙን ጊዜ ሲናገር ዳዊት የሮባ የሮድበት ይህ ችግረኛ ጮ ይላል ለምረከታን ኩንን ይየላ
እግዚአብሔርም ሰማው ይላል ዋቀየ ስንደጋ ይላል ከመከራም ሁሉ አዳነው ይላል ረክነ ሳከ ሳሲን ባሴ እንፈይሰ ይላል ችግረኛ እኮ ስለሌላ ሰው ብቻ አይናገር ስለራሱ ነው እኮ የምናገረው ነሚረከታኒ ካምፕራቱን ዳይኒ ካናፊሶ ወይ ቪሳቄ የተጨነቀ ሰው ነበር ነመረከተ ትቱ የተጨነቀ ሰው ነመረከተ ሰውን ስጠራ ሰው ምላሽ አይሰጥም ነማ ይናዋ ማለት ምን ለሌ ቢገ ነው ቢነደው መፍትሄ ሊሰጥ አይችልም ፍርማታ ግን ነው ቢነደው መፍትሄ ያለው ግን ከእግዚአብሔር ዘንድ ነው ፍርማንዲ ዋቀ ይወከጅር የእስራኤል ህዝብ ሰምኔ እስራኤል በምድረ በዳ ሲጓዝ ለፎና ከሰ የሞደም ብዙ ፈተና ደርሶበት ነበር ኦርም ሰደገ አርገተት የእስራኤል ህዝብ ሰምኔ እስራኤል ከግብጽ ምድር በግብጽ ይገሳ ወደ ከነአን ሲሄድ ገረ ከነአን ትየሞደም የሳራን በራስ ያቋርጥ የሳራ ምድረ በዳ ለፎና ሳራ ከሰ የሞአደም ዝም ብሎ አልጋ በአልጋ አልነበረም መንገዱ ማየገ ካራት ቶለን ቶሬ ካራ በጣም ችግር ነበር ባየረ ክራቱ እግዚአብሔር ግን ሰማራቸው ነበር ዋቀዩ ገርዛን ገገሰቶ ቀን በደመና አምድላል ጉያ ኡቱባዱ መሳራ ሌሊት ደግሞ በእሳት አምድመራቸው ነበር ገልገለም ኡቱባ በዳራን ገገሰቶ መቼም እግዚአብሔር ከቃል ክዳኑ ህዝብ ጋር ነው ያዘ ዮሚን ለናታ ዋቀዩ ሰበዋዳ ወጅንጅር ሰበዋዳ ገለፊ ወጅንጅር ቤተክርስቲያንም በዘጋም ወልዳን ክርስቲያን አጥሮኔ ልባችን አይዘጋ እንጂ እግዚአብሔር ውስጣችን አለ ለበን ገኘን ጭፋም ይመለዋ ከይ ሰገኘ ጅራ ልባችሁን አትዝጉ እንጂ ለበ ገዘን እንጭ ግን አመለ እግዚአብሔር በልባችሁ ውስጥ ነክሳል ዋቀዩ ለበ ገዘን ገሰትሞ ቤተክርስቲያን ስለኖር አይደለም ወልዳን ክርስቲያን አዋን ጅራ ታይ መሰብሰባ ስለአለ አይደለም እይ ወልት ደወል ቀማ አንጅራ ተምቲ እንደዙ ኢየሱስ አዳኝ ነው አከስመት ኢየሱስ ፋይሳ ኢየሱስ የህይወታችን አዳኝ ኢየሱስ ፈይሳ ድረኛ የነፍሳችን አዳኝ ፈይሳ ልቡከኝ የነፍሳችን አዳኝ ነው ፈይሳ ልቡከኝ ለስጋችንም ፈዋሽ ነው ፎንከኝ ለፈን ፈይሳ ከብለ እግዚአብሔር ይሁን ዋቀየት ብልፍናተው እኛኮ ንይ አደራሹ ስለተቀመጥን አይደለም ማናከሳ ዋና ጅራን እንደምት ዮግን ዶ ዋናው ልባችን ለእግዚአብሔር ይመች ወር ይረጉዳን ለጴንገኝ ዋቀየው ከመጀት ዋናው ልባችን ለእግዚአብሔር ዳገት አይሁን ረጉዳን ለጴንገኛ ዋቀዮት ተበኝታይ አጽናኑ ህዝብን አጽናኑ ብሎ ለጥቤሳ ሰበኮ ለጥቤሳ ለይ በኢሳያስ 40 ላይ እግዚአብሔር ቃል ይናገራል ኢሳያስ አብርተመረት ጀደ እንደባ አጽናኑ ህዝብን አጽናኑ ይላል ለጥቤሳ ሰበኮ ለጥቤሳ የተቀጠረች ቀን አንድ ደረሰ ንገራት ይላል ጉያኒ ሙርታና ከጅሩፊ እትማ አው ሰርጓጉጡ ሜዳ ይሁን አለ እንዲ ወልተ ቻላን ለፎልቀታ ተውጀ ይስተካከላል አስረቱ ወይ እግዚአብሔር ዋቀ የተስተካከለ ልብ ፈልጋል ዋቀዩ ለበ ምጀታ ወርባ የተስተካከለ ማንነት ሃለ ምጀታ ለእግዚአብሔር ምመች ወንተ ዋቀዩ ምጀት ልባችን ለእግዚአብሔር ምድረበዳም ሆነ ያለበትም ለጴንገኛ ዋቀዩ ፍለፎ እናተው እንቀው ልባችን ለእግዚአብሔር አመች ሆነ ያለበት ለጴንገኛ ዋቀዩ ምጀታ ተው እግዚአብሔር በህይወታችን እንድስራ ከፈለግ ዋቀዩ ትረኝ ከኛ ከሰተከው ጀት ይወርባ ምን ያስፈልጋል ወገኖች ማልበርባት ሳይፈካት ልባችን ለእግዚአብሔር መመቸት ያስፈልጋል ለጴንገኛ ዋቀዩት ምጀቹ ቆም ልባችን ለእግዚአብሔር ዳገት መሆን ያለበትም ለጴንገኛ ዋቀዩት ፊ ተበተውን ቆም ልባችን ለእግዚአብሔር ቁልቁለት መሆን ያለበትም ለጴንገኛ ዋቀዩ ፍራን ገደተውን ቆም የተስተካከለ መሆን ያስፈልጋል ካንስረት ተውቀው እንደዛውንን سنጮይ ከስታኔ የሙ ይይኑ ከሰማይ ሰማት ሰማናል ዋቀዩ ዋቀራኑ ዳጋ አጀቸ ለኢሳያስ ለኤርሚያስ ኤርሚያስ ይቲ አንድ ጊዜ በግዞት አደባባይ ቤት ታስሮ ያለ የሮቶ ኮመናይ ጋር ከሰጥቶ ለሜጅሩ እግዚአብሔር ምን አለው ዋቀዩ ማልደረ ወደ እኔ ጮ ያለ ደረቆት ይየ እኔም እመልስልሃለሁ አለ አንሲ ፈንዴ ብሳደ እኔም እመልስልሃለሁ አለ አንሲ ፈንዴ ብሳ አንተም የማታውቀውን አትስከንም በል ታላቅና ኃይለኛ ነገርን አሳያለሁ አለ አንተ ጉዳ ድንቅ ሲሳ ሲናገር ሲዘደ ለካ መፍትሄ ያለው ወደ እግዚአብሔር መጮ ነው ኤዳንዩ ፍርማን ዋቀዮት እዩ እግዚአብሔር እኮ ምን ለምነው ጸሎት እኮ ያቀና ዋቀዮ ከረነኑ ይቀራት ነው ንቤካ ሳንጸልን እንኳን ያቀናል እቱን ከረቲኑ ንቤካ ልባችንን ያቃል እግዚአብሔር ለበገኛ ቤካ ልባችንና ኩላለታችንን ያቃል ለበገኛ ፊ
ርቡ ከኛ ቆረ ይላል አዋቀሽ እግዚአብሔር ያቀናል ዋቀኝ ነው በቃ ነገር ግን እንደዚህ ያለ ግን አታው ማለት ወደ ነጭው ይላል ገረኮትየ ኤርሚያስ ምንም በዙሪያ ተመልከታ አለ ኤርሚያስ ይላና ነው ይላል እጄ በመከራ ውስጥ ብትሆንም ረከከ ሰናገር አጥይ ወደ ነጭው ያለ ገረኮትየ ዛሬ ወገኖች በመከራ ውስጥ ያላችሁ አራ ፕሮቶኮል ከነከ ሰከንጀርታን በችግር ውስጥ ያላችሁ ረከከ ሰከንጀርታን ወደ እግዚአብሔር ጮው ገረዋ ቀየትያ እግዚአብሔር ነው ወደ እግዚአብሔር የምትጮው ሰዎች ደግሞ ገረዋ ቀየትዮ ርይተና በርቱ በዛው ቀጥሉ ጀባዳ አይትማ ፎፋ በረከታችሁ ዛው ውስጥ ነው ያለ በኤፒኬስ ናችሁ መከይሰ ጅራ የበረከታችሁ መንገድ ይዛችኋል ከራይ በከይሰ ንቀባታኔ ወደ በረከታችሁ የገሰገሳችሁ ነው ገረኤ በከይሰ እንተዴ ማጅርቱ እግዚአብሔር ጮታችሁን ይሰማል ዋቀየ የከሰኒ ረጋ እግዚአብሔር የህዝቡን ጮት የማይረሳ ነው ዋቀዮ እየሰባሳ ሰምቶ የሚመልስ ነው አገየ ከንደብሶ ደሞ እግዚአብሔር ከመጠብቁትና ከመትለሙት በላይ ሊሰጣቸዋል ዋቀዮ ከርሲን ኤደኒፊ አመንተጫላ ሲኒክን እግዚአብሔር ዋቀዮ ታማኝ አምላክ ነው ዋቃ መነማ ለዘላለም የታመነ ነው በረበራንስካ ማነኝ በተጨነቁ ጊዜ ይሮረከተነት ወደ እግዚአብሔር ጮው ግራዋቀየትየን እግዚአብሔርም ዋቀየስ ከመከራቸው ሁሉ ረክነሳኒ አዳናቸው ይላል ኢሳም ፈይዘ ከብለ እግዚአብሔርም ዋቀየትልተነ ዛሬ ከመከራ ሁሉ የሚያድን እግዚአብሔር አለ ሀረሌ ረክነካም ከይሰካን ፈይዘ ዋቀየን ይጅራ የእግዚአብሔር ቃል ትርጉም ከሰጣችሁ ልብ ይዋቀየራ ብዮ ይከላጥን ወደ እግዚአብሔር ከጮአችሁ ይገርዋቀየት ይይተን እግዚአብሔር የልመናን ቃል ይሰማል ዋቀየ ይያከረተከይሲ ንዳጋ ክብር ለእግዚአብሔር ይሁን ዋቀየ ወልፍናት ቃሉን ላከይ ፈወሳቸው ከጥፋታቸው ማዳናቸው ይላል ልብ ይሳርግ ይሳንፈይ ስረክንሳኒ ከይሳስሳም እግዚአብሔር መጀመሪያ ምልክልን ቃሉን ነው ዋቀየ ጀልቀበት ከኒ ንፈርኩ ቢሳት በትንቢት ቢሆን ይላል በቃል መገለጥ ይሁን በተለያየ መንገድ እግዚአብሔር ቃሉን ይልክልናል እርካን ስናታ እ ድብሳቲን እናታ ይዋቀይ ድብሳ የእግዚአብሔርን ቃል ወገኖቼ ያልመጠራጠር መቀበል ያስፈልጋል አ ፍሮታ ኮር ቢዋቀይቱን ሲያክን ፍራቹን ጋሪ አለማን እኮ እግዚአብሔርን ቃል ሰማው አይችልም ኦ ወርብዬ ለፋት ቢዋቀረገው እንደንዳ መጽሐፉን ሊያነቡ ይችላሉ አ kitabo kulkulu ድብሱ ለንደው መስበክም ይችላሉ ከተፈለገ ወርባሪ ሞለለቡ ስለንደው ነገር ግን አታው ማለት ከውስጣቹ አልተዋየደም ከሳኒቲ ከን ወልንፍረን ከሰውነታቸው ውስጥ አልተዋየደም እነነታ ነገ ሳውልንፍረን የእግዚአብሔር ቃል ራሱ ሲናገር ቢዋቀየ ይሮድበት የሰሙት ቃል ይላል ሰገሌ ሳንጋ ከሰሚዎች ጋር በእምነት ስላልተዋደ ወረጋኒ አመንቲ አልጠቀማቸው ይላል አመንቲ ላዋንተው ሊገ ትርጉም አይሰጥም ሳንንገር ጋር ሞኝ መስራ ሁሉ ጊዜ እስቲ ተናገር እስቲ ይካን ቀብጎው ጎዋሳ አለማውን ሁሉ ጊዜ ያሾፋሉ ወርብዬ ለፋይሮንዱ ማቆስ የእግዚአብሔር ቃል ለነሱ ሞኝነት ነው ግቢን ዋቀዩ ሳምቡኬት ጎውማ የእግዚአብሔር ቃል ምናገሩ ራሱ የመጨረሻ ተራ መስኪኖች ይመስላሉ አንም ንድብ ዋቀየ ድበቱ ዩ ናባዬ ደቀናማ ሙራሶ አይትባ አይደለም አጥስሚት ኃይለኞች ነን ጀቦ ሞኞች አይደለንም ጎወተሚት ብልዮች ነን ኦገሶት የእግዚአብሔርን ቃል መስሙ ቢዋቀዩ ከነጋ የእግዚአብሔር ቃል ተገለጠላቸው ቢዋቀዩ ከንት ሙለቴ በልባቸው ብራን የበራ ሰዎች ለጴሳን ይረት ኢፍኒ ካን ሞኝ አይደለንም ጎዋምቲ ከሶበታችንም አይደለንም ለማገልስምቲ ማንንም ቅዱሳንን ለነቃ አይችልም እኛም ተቁልቁል ተጠፋቸው እንደው ማንንም የቅዱሳንን ጮት ከንቱ ሊያደርግ አይችልም እኛም ተ ይያቁልቁል ተራ ማንንም ትይብተኛ ሊያደርጋችልም ነው ኦፍቱላጎቹን እንደው ማንንም ትይብተኛ ነሚ ቅዱሳን ለነቅ አይችልም ነሚ ኦፍቱልማ ከሚለቅ ሁሉታ ተፈጭን እንደው እግዚአብሔር ታላቅ ነው ዋቀየ ጉዳ የእግዚአብሔር ቃል ሲናገር በመዝሙር ላይ አድብ ዋቀየ ይሮርበቱ ፋሳ እንደዚህ ይላል አከሰላ በድፍረትና በትቤት ጀጀቢና አፊ ኦፍቱልማራን በመናቅ ምላል ቶፊራን በጻድቃን ላይ ምናገሩ የሽንገላ ከንፈሮች ነማቀዜ ለራት ከንዱበት ወረብነው ዲዳ ይሁኑ ተብሎ ተጽፏል ከንዱበን ያታው ጀለመጫው ነው ይላል የእግዚአብሔር ቃል ይሰራል ድብዋቀ የኔዎች በቅዱሳን ላይ ምናገሩ ሰዎችን ብዙ ማትጨነቁ ቁልቁሎ ተተከንዱበት ነው ተከሲ ባይን ጀና እዝራካትኛፊ እግዚአብሔር ትእዛዙን አስቀምጧል ዋቀዮ አዘዘካይ ሁሉ ነገር በቃል ውስጥ አለ ሁንድም ተሳድ ቢሳከሰጀ የእግዚአብሔር ቃል ሲናገር ቢዋቀዩ የሞርበን በአዲስ ክዳን ከኩ ሐራከሰ እንደዚህ ይላል አከሰ ሰው ስለምናገሩት ካንቱ ነገር ይላል ነሞኒ ዋንተ ድበታኒ ዋንታ ወይምባም
በፍርድ ቀን መልስ ሰጥበታል ይላል ጉያ ፍርድቲ ደብከን ይላል ከቃሌ የተነሳ ተጸድቃል ይላል አድብሳን ከንከይ ንቀይ ከቃሌ የተነሳ ትኮነናል ይላል ድብሳን ከንከይሞ ነይ ዛሬ ለከንቱ በከንቱ ለምንነገር ቃል ሐራ ከኖ ድብየ ከስማት ድብታም አምላካዊ ምላሽ ይመጣል ዴቪን ዋቀዩ ንፋ እግዚአብሔራዊ ምላሽ ሰጥበታል ዴቪ ዋቀዩ ወከቲሩ ምላሽ ያልተሰጠበት እግዚአብሔር እግዚአብሔራዊ ምላሽ ሰጥበታል ዴቪ ከርቲን ከነምኔ ዋቀዩ ዴቪ ትከን እንዳይመስላችሁ አስልት ፈቃቴ እንዳይመስለን ትፈቃችሁ ጋር ሞኝ ለዘላለም ሞኝ ይሁን እንዳይመስለን ጉዋ በረበራን ጉዋ ወራታን ዘይት ፈቃ መናገር ያቻለ ዝም ስንል ድባቹቱ ንረጅራቱ ከን መናገር ያላቻላችሁ ዝም ስትሉ ድባቹቱ ስንረጅራቱ ዘዋንጫል ደታኒ አለማያን ከናንተ ልቅ ብሊዎች እንዳይመስሏችሁ ወርብ ይየለፋራ ስንጫላት ወንቶ ጌሰ ስንትበቃቴ እግዚአብሔር ስለናንተ እናገራል ዋቀዩ ወይጌሰ እንደባታ እግዚአብሔር ስለቅዱሳን እናገራል ዋቀዩ ወይቁልቁልታ እንደባታ እግዚአብሔር ለቃል ክዳኑ ህዝብ ይናገራል ዋቀዩ ሰባ ቁልቁልታ እንደባታ ክብር ለእግዚአብሔር ይሁን ዋቀዩ ትፈነሰ ስለዚህ ካናብስ የትቢታቸው ንግግር የትም አደርሰም ሰገለን ፍቶልማ ታኔ ሳንሌ ሳንንገው በትቢት ሁልጊዜ የምናገሩ ሰዎች ይዋረዳሉ ኦፍቱልማ ወረዱ በተራውንዱ ማኒቃ ነው መጨረሻቸው ውርደት ነው አሩ ማረት ሰብና መጨረሻቸው የውርደት ውርደት ነው ማረት ሰብና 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 ውርደት ራሱ ደረጃ አለው ሰብንም ትዩ ሰርቃቀባ የውርደት ውርደት ነው የሚወርዱት ረክና ገረ ረክናት ይደርብ ዳብሎስ ራሱ ዳብሎስ ይዩ ቲቢት ራሱ ኦፍቱልማ ዲያብሎስን ዳብሎስን መላእክትን ዲያብሎስ ሰይጣን ያደረገ ነው እርገማ ፉሬ ካን ሰይጣን አቆለ ቲቢት ቀላል እንዳይመስላችሁ ኦፍቱልማ ሰባስን ተፈቃለ ቲቢት እንኳን ሰውን አይደለም አለ ኦፍቱልማ ነማሚት ይዲየለ አንዱ የቃል አገልጋይ ነምሚቶ ኮሉቢዋ ቀዩን ካንታያጅዱ እንደዚህ አለ አከሰ ቲቢት አለ ኦፍቱልማ እንኳን ሰውን አለ ነማሚቲቲ መላእክት ቅዱሳን መላእክትን እንኳን ሰይጣን ያደረገ ነው አለ እርቁልቁሎት እርገማ ቁልቁሎታ ታንዩ ሰይጣን ወለየ እግዚአብሔር ግን ትውታልን ይቀበላል ዋቀዩ ገሩ ወረገራፊ እግዚአብሔር ትቢተኞችን ይበቀላል ይላል ወራ ኦፍቱቶ ያባ የእግዚአብሔር ስራ ምን መሰላችሁ ቢዋቀዩ ማል ሲፈቃት ትቢተኞችን መበቀል ነው ኦፍቱልቶ ያባዎቹ ትቢተኞችን እግዚአብሔር ይበቀላል ወሪ ኦፍቱልቶኒ ዋቀሳን ያሳምባፈት ለትውታን ግን ጸጋን ይሰጣል ወራ ገደብ ደብሰን ይገቡ አያና ትይትና እንደ ልብስ ልበሱ ይላል በአዲስ ክዳን ገደብ ደብሱ አቀውያ ተፈቃይ የእግዚአብሔር ቃል ስናገር ቢዋቀዩ ይረዱበት ስለትይትና ወይ ገደብ ደብሱ እናንት ደካማዎች ይላል እሲኒ ይደጠቡን ማቴዎስ ወንጌል 17 መሰለኝ 17 ያው ወይ ከሰን ለዚላል እናንት ደካሞች ሸክማቸው የከበደ ሁሉ ወደ እኔ ነው አለ እሲን ደጠቡኒ ከባንክ ስንትል ፋቴ እኔ ማሳርፋቸው አለ አለ ገረኮ ቆጣን ሞሲን ቀምበረን ልዝብ ሸክምም ቀሊል ነው እና ይላል ወንጆ ኮ ሰልፋራ ባንኮሲ ሙራሴ ከነም ተማሩ አለ አይራስ ብራታ እኔ የዋ አንሲ ለጴቆቲ በልብም ትውትነኝና ይላል ገራትሪስ ገራራፊ ለነፍሳችሁም እረፍት ታገኛላችሁ ይላል ልቡ ገሰኒስ በቆና አርገጥለ የዋነት ገራሙማ ከክርስቶስ ነው በልብም ትውትነኛለ ክርስቶስ ቡኬዳ የክርስቶስ ልብ ያለው ሰው ሁሉ ግዜ ትውት ነው ነሚ ክርስቶስ ነማ ክርስቶስ ታይሮን ድማ ግራላፍስ የክርስቶስ ሰዎችና የክርስቶስ ያለውን ሰዎች በመንደም የምትለዩት በትህትና ነሞተ ክርስቶስ ይታአኒፍ ከክርስቶስ ትህትናን እኮ በሶስት እኮ መጨመር አይቻልም ማልራ በረቱ ወይ ገደብ ደብሶ ትህትናን እኮ ያለ ክርስቶስ ማግኘት አይቻልም ገደብ ደብሱን ክርስቶስን አርገቱ እንደ ትህታን የሆኑ ሁሉ ነሞቲ ገራብስ በውስጣቸው ያለው ክርስቶስ ነው ከሰሳኒ ገንጅሩ ክርስቶስ ትህታን ያሉ ሰዎች ገራብስ ኦሪንቴ
ክርስቶስ በውስጣችሁ ያልነገሰባችሁ ነው። ከሳንት ክርስቶስ ጋር ይሞኔ። ስለዚህ ዛሬ የእግዚአብሔርን በሞኝነት የምትጠሩት እንኳ ዋቀዮን ጎማር አይልና አንተ ነው እግዚአብሔር ጽዋታችሁን ይሰማል። ዋቀዮ የገሰን ነጋ የእግዚአብሔር አይን ይላል እጅ ዋቀዮ ወደ ጻድቃን ነው ይላል ግራ ቆርቀት ይላል ጆሮን ወደ ጽዋታችሁ ነው ይላል እጅ ሳንስ ግራ ጉረሳን እግዚአብሔር ያመጸኞችን ጽዋታ አይሰማም። ዋቀዮ እየወራ ሞታን ነገ ምንም ቢያደርጉ ዋን ፈሪ ፊልም አሳውቁ የተለያየ መልኩ ስራት ቢኖራቸውም አመንቴ ደግራና ቆባታን ለምን አይጾሙም? ማሪፊቲ እንጾም የፈለገ ነገር ለምን አያደርጉም? ዋን ፈርባደን ማሪፍ እንኳን እግዚአብሔር አይሰማቸውም። ዋቀዩ ሳይን ነው እግዚአብሔር ቅዱሳንን ይሰማል። ዋቀዩ ቅዱሳንን ይዳጋ እግዚአብሔር ቅዱሳን አምላክ ነው። ዋቀዩ ዋቀዩ ቅዱሳን እግዚአብሔር ቅዱሳን አምላክ ነው። ዋቀዩ ዋቀዩ ቅዱሳን ንሳ የገቡ ቃልቤ ጅራቹራ አቤቱ ይቅር በለኝ የምሉትን ማሎን አዲስ ይጅቹራ በማወቅ በድፍረት እቱም በኩቱንም በኩ ባለማወቅ በስተተበደልኩትን ይቅር በለኝ የምሉትን እቱም በኩቱንም በኩን ካን ሲገድስ ይዝና አዲስ ይጅቹራ እንደዛ የምሉት የነሱን ጫት እግዚአብሔር ሰማል። ይወረከሰረን ዋቀው እየሳይን ይደጋ እግዚአብሔር የቅዱሳንን ጫት ሰማል። ዋቀዮ እየኩልኩሎታን ይደጋ ለዛ ነው ራፍ በተጨነቁ ግዘም ይያረከተኒት ወደ እግዚአብሔር ጮው ገረዋቅ የትየን ሙሴ ሲጨነቅ ሙሴ ይሞ ረከተ በፊል ለፊቱ ኤርትራ ባህር ሲገጥሞ በፊል ለፊቱ ሳ ገላን እንዲ ማላ ደሞ የፈርዖን ሰገሎስ ሲያሳድዷቸው ቦደረሞ ሎልቱኒ ፈርዖን ተወርደ ግራ በተጋቡ ግዜ ግራ የሮላ ለንገስ የምጨበጥ የምዳሰስ በጠፋ ግዜ ዋንቲ አቀዋተን መፍቴ በጠፋበት ግዜ ፍልማኒ ዋንታ ዲቤ እግዚአብሔር ሰው ሙሴ ወደ እግዚአብሔር ጮኸ። ነምኒ ዋቀዩ ሙሴን ግራ ዋቀዩ ትይ እግዚአብሔርም ደሞ ለሙሴ ተናገረ። ዋቀዩ ሞ ሙሴ ትሩበት በእጅ ያለው ምንድነው አለ አርካ ከገስ እንጂ ማለት በትር ነው አለ ኡሌ አይ እሱም በባህሩ ላይ ዘርገው አለ ኢሰገላን ረትሪል ሲየ በኤርትራ ባህር ላይ ገላና ዲማረት በቀይ ባህር ላይ ገላና ዲማረት በትሩን ዘርጋው ይላል። ኡሌሳ ዲሪስ በትሩን ዘረጋ ኡሌሁን ዞሮ ዲሪስ ውሃው ወደ በሁለት ክፍል ተከፈለ። ቡሻኒ ገም ለመተት ይራበ እንደ ግርግዳ አካ ግርግዳ ጥዮክ ቆመ አካ ረጌት ቆመ አባቴ የእግዚአብሔር ክን ስላለበት ነው። አርኪዋ ቀየዋን ዘው እግዚአብሔር የለመናቸውን ጸሎት ስለሰማ ዋቀዮ ከጣከይሰን የጨዋታቸውን ድምጽ ስለሰማ ዋቀዮ ከጣከይሰው አንደረገይ ውሃው እንደ ክምር ቆመ። ቡሻን ነው ልትቃወሜ ዳፈት በግራና በቀኛቸው እንደ ግርግዳው ነው አሳለፋቸው። ግዱሳን ይተከገ ግርግዳ ተይሰን ያመኑ ሰዎች በደረቅ ምድር ተሻገሩ። ወሪ አማናኒ ለፈጎ ጋረጨን እግዚአብሔር የልመናቸውን ቃል ስለሰማ ዋቀዮ እየከረተገኛ ማንደረ ከአብርሃምና ከሲያቅ ከያዕቆብ ጋር እስራኤል ፊ ያዕቆብን ቃል ክዳን የገባውን ዋዳ ይሰገለ የሚያስታውስ አምላክ ዋቀጃደቱ ቃል ክዳኑን ለዘላለም ዋዳ ከምበረበራ እስከ ሽቱ ሊያዝዘውን ቃሉን አሰበ ይላል። ማኩማ ወጋ ኩማ ተማጻ ገለቲ ለአብርሃም ያደረገውን ይላል። ካን አብርሃም ቲቪ ለሲያቅ ማለውን ይላል። ሲያቅ ከጉገል ለያዕቆብ ስራት እንዲሆን ያደረገውን እስራኤል ከአማ ያዕቆብ ፈቀሰ አዘዘ ይላል። ይሄን ይያጨ ይምን ያደረገው ይላል። ኮንስ ካይኒ ጎጥ እነርሱ በቁጥር ጥቂቶችና ስደተኞች በሆኑ ጊዜ ይላል። ኢሳንሲ ለኮፍሰት ምራሳፊ ጥኖር አምራሳው አንተ ትራኒ ክብር ለእግዚአብሔር ይሁን። ወቀየ ፍልፍነታው በነቢያቴ ላይ የቀባቸውን አትዳስሷለ ራጁ ተቆ ነሞታ ዲባማኒ ኢትምቡይና የቀባቸውን አትዳስሷለ ነማ ዲባታቲ ቡይና በነቢያቴም ላይ ክፉ አታድርጉ ብሎ ይላል። ራጁ ተቆ ረቲሲ ረክና ምፊዲና ጀለ ግፍ ያደርግባቸው ዘንድ ረክና ከሳንት ይወጀ አልፈቀደም ይላል። ኢነጂም ነገ ስለነርሱም ነገስታትን ገሰጸ ይላል። ወይ ወይ ሳኒ ዲቢሲ ሞቶታ ኢኒፋት ገሰጸ ሞቶታ ይፋት ሃያሎ አምላክ
ዋቀዩ ዋቃ ሁሉ ግዜ እግዚአብሔር ከቅዱሳን ጋር ነው ይሮንድማ ዋቀዩ ቁልቁሎታው እንጀራ ከቅዱሳን በስተጀርባ ያለው እግዚአብሔር ነው ቁልቁሎታው ደባ ከንጀራ ዋቀዩ ዛሬን ሳለ ገባችሁ ሐራ ካንቀልብ ይጅራታ ሁሉ ግዜ ንሳምት ገቡት ይሮንድማ ቀልብ ይንጅራታ በእናንተ በስተጀርባ ያለው እስንዱባን ከጎናችሁ ያለው በተመርከከ ይሰማል የሰማይና የምድር ጌታ ነው ጎፍታዋ ቀፍለፋ ኃያሉ ክንድ ነው ዋቀ ጅራፋ ኃያል የሆነ ዋቀ ጀባ ዘላለማዊ የሆነ ዋቀ በረበራ መጀመሪያና መጨረሻ አይደለም ሰጀልቀባ ሰማ ካንንቀም ለዘመናቱም ቁጥር አይደለም በረሳት ስለቆብ ሰካንንቀም ከዘላለም እስከ ዘላለም የምነክስ በራህመ በራት እግዚአብሔር ነው ዋቀዩ ጩኸታችሁን እግዚአብሔር ይሰማል እየከይ ሰዋቀዩ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍነተው ስለዚህ ወደ እግዚአብሔር መጫወት ነው ከናፍስ ግራ ዋቀዩ ትዩ ምንም ችግር የለም እግዚአብሔር ረክናን ቀፋፈይ እግዚአብሔር የልጆቹን ጩኸት ይሰማል እየጆል ሳትነካ ዛሬ እግዚአብሔር ይሰማል አረሰ ቀዩን ይደጋ በማንኛውም ሁኔታው ጽሆናችሁ ወደ እግዚአብሔር ስብትጨው ረክና ከም ከሰተ ሳይግራ ዋቀዩ እግዚአብሔር ይሰማቸዋል ዋቀዩ ሲነካ እግዚአብሔር ይሰማል ዋቀዩ ሲደጋ ከመጣብ ከመከራም ያድናል ረክና ከም ከሰተ ሳይስፋይሳ ከበለ እግዚአብሔር ይሁን ዋቀዩ ፍነታ ኢየሱስ ጌታ ነው ኢየሱስ ጎፍታ እግዚአብሔር ጊዜ ካቅማችን በላይ አይፈተነንም ዋቀየሮ ወንድማ ረክነኝ ሁምነከኛው ንንቆ ካቅሚ በላይ እግዚአብሔር አይፈተነንም ዋቀየሮ ሁምነከው ካቅሚሽ በላይ አይፈተነንም ዋቀየ በልጥቆ ሁምነከው ሲንቆ እግዚአብሔር ምን ያደርጋል ዋቀየ ማልጎራ ከፈተናው ጋር መውጫ እንደሞ ያደርጋል ከራቦም ሳራትሞ ከፈተናው ጋር መውጫ እናደርጋል ኦኬ ቆርም ሰከይ ሰጥ ከራቦም ሳገናፊ ከበለ እግዚአብሔር ይሁን አቀየት ወልፈነተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ሁሉ ግዜ የእግዚአብሔር ህዝብ ማመለጫ አለው የሮንድ ማነም ወጥዩ አቀዩ ሰይጣናው ይፈር ዲና ሰይጣን ዲያብሎስ ወይ ይፈር ዲያብሎስ ቃነ የእግዚአብሔር ህዝብ ሁሉ ግዜ ማመለጫ አለው አንሞኒ ዋቀዩ ሮንድ ማከራቦም ሰይጣን ዝም ብሎ ይለፋል ሰይጣን ይጨልስ ይጆ ሰይጣን ዝም ብሎ ይታገላል ሰይጣን ይጨልስ ይሞ ሰይጣን ዝም ብሎ በቅዱሳን ቅዱሳንን ይዋጋል ሰይጣን ይጨልስ ይቁልቁሎታን እግዚአብሔር ለቅዱሳን መፍቴ አለው ዋቀየ ቁልቁሎታ አጥፊ አይደለም ሰማይና ምድር ይያለ ኢሳሜቲቲ ቢጂ ለፋፊ ማራ ሰማ ዋቃፊ ለፍቲ ትጅራቱ ሰማይና ምድር ራሱ በዘጋ ዋቃፊ ለፍቲ ወጮሚዩ እግዚአብሔር ለቅዱሳን መፍቴ ያለው ዋቃየ ቁልቁሎታፊ አከርካ እግዚአብሔር ለቅዱሳን መፍቴ አጣም ዋቃየ ቁልቁሎታፊ እግዚአብሔር ላንተ መፍቴ ያለው ዋቃየ ስቲፊ እግዚአብሔር ላንቺ መፍቴ ያለው ዋቃየ በለጥቆ ሲቢለ ነገር ሁሉ በዘጋ ዋንት ሁንዱ ተጮሚ እግዚአብሔር መስኮት ባንተ ላይ ዘጋ እንጂ ወዳን ዋቀው ስረት በሚመለ የእግዚአብሔር አብሮነት ካንተ ላይ ዘጋ እንጂ ዋቀይ ዝንጅራቹ ዝራንጭ በሚመለ እግዚአብሔር ላንተ መፍቴ ያለው ዋቀየ ሲቲቪ ላንቺ መፍቴ ያለው ላፍሲባ አከካካ መፍቴ ያለው ህዝብ ነው የእግዚአብሔር ህዝብ ሰምኒ ዋቀየ ሰባ ፍርማ ተቀባኒ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው ዛሬ በማንኛውም ነገር ውስጥ ብትሆኑ ሐራዋም በእግዚአብሔርና ጅራት በማንኛውም በሽታ ውስጥ ብትሆኑ ኩበከም እግዚአብሔርና ጅራት ወደ እግዚአብሔር ጩ ገራዋቀዩ ትያ እግዚአብሔር የልመናችሁን ቃል ይሰማል አዋቀዩ ቀጥታ ከሰኒ ዳጋ የልመናሽን ቃል እግዚአብሔር ይሰማል ረክና ከዋቀዩ ንዳጋ የልመናችሁን ቃል እግዚአብሔር ይሰማል ቀጥታ ከዋቀዩ ነጋ ከበለ እግዚአብሔር ይሁን ዋቀዩ ፍነታ የኛ ጩኸት የኛ ልመና በእግዚአብሔር ዘንድ ትርጉም አለው ካራኒ ከኛ ዋቀዩ ወከቲ ከጉዳ ካ የጠላትን ዛቻ አትስማ ሶላት ሰዲናን ሶላቴ የጠላቶችን ዛቻ አትስሚ ሶላት ሰዲናን ሶላቴ ጠላት ማውለ እንደዛተ ነው ሰይጣን የማይረውንዱማ ገረልስ ከመገባ ድረስ አንጋ ቦለግልት ወደ ጋንም እሳትስ ከመጣል ድረስ አብዳ ባራራከ ዘተመገተሙ ዲያብሎስ ሁሉ ግዜ ይዘታል የሮንድማ ሁሉ ግዜ እንደዛተ ነው የሮንድማ ከሶላች ዘ ሁሉ ግዜ እንዳሾፈ ነው የሮንድማ ከቆስ እስከመቼ ነው አማዮሚት
ወደ ገሃነም እሳት እስከሚገባ ድረስ አማ አብደ ገሃነም ከሰገሉት እርሱም ይገባል ንስኒ ገላ የርሱም መልእክተኞችም ይገባሉ እርግሞት እሳት አብሮ ይገባሉ ወጅን ማንገል ማሾፉ ይቀጥላል ስድቡ ይቀጥላል አረብሳንቲ በቅንና በጽድቅ የሚፈርድ ኢየሱስ ግን ቀጀልማ አፊ ለቅዱሳን ይፈርዳል ቁልቁሎታን ይንፈርዳል ለቅዱሳን እግዚአብሔር ይፈርዳል ቁልቁሎታ ባቀይ ይንፈርዳል ከአይናቸው ላይ እንባን ያብሳል ኢየሳን ራየሚማሳን ይቆርሳ ከአይናቸው እንባን ያብሳል ኢየሳን ራሚማን ቆርሳ ስድባቸውን ከነሱ ላይ ያስወግዳል አረብሶሳን ራፈገስ ከዘላለም እስከ ዘላለም ጋር በእግዚአብሔር ቤት ውስጥ ለዘላለም ይኖራሉ። ፓራባራማ ፓራባራት መንዋቀ ይገሰን ይራቱ። በዘላለም መንግስት ይባረካሉ። ሞቱማ ፓራባራት ይነጥፋ። ከበለ እግዚአብሔር ይወቀ ይወጥነታው። ጩኸትን እግዚአብሔር ሰማል። እየከዋቀ ይነዳጋ። ከበለ እግዚአብሔር ይሁን። ወቀ ይወጥነታው። የቅዱሳንን ጩኸት እግዚአብሔር ሰማል። እየቁልቁል ተዋቀው ነካ። ከበለ እግዚአብሔር ይሁን። ወቀ ይወጥነታው። በተጨነቁ ጊዜም ወደ እግዚአብሔር ጮው ኩያረከታይ ትግራዋጋይ ከመከራቸው አዳናቸው አረክነሳን ጌታስ ሳምባስ ቃሉን ላከ ሳምባይስ ፈወሳቸው ቢሳይር ጌሳምባይስ ስለዚህ ጸልየን ካናፍስ ካነት ወደ ማብቂያ እንሄዳለን ከራጥሙ አጥደን ጌታ ኢየሱስ ቃሉን ይባርክልን ጎፍታን ከኢየሱስ ቢሳኑ ፈይብስ አሜን የሰማይ ምድር ጌታ አባቶ ይተባረክ አሜን ቃል ባርክልኝ ቀድስልኝ አሜን የጎፍታዋ ቃል ለፋውል ፋድ ሰገሌ ጋኑ ኤፒሲ ኤባፊስ ነው ፈታው ኤገኑ ትድበት ኤባፍ ነው ፈታው ጌታ እግዚአብሔር ወይ ቃልን ስለተናገርክ ለበረከት አድርግልኝ በጌታ በኢየሱስ ክርስቶስም ለፈውስ አድርግልኝ ጌታ መንፈስ ቅዱስ ከመጣ ቁጣ ከመወረወር ፍላጻ እኛንን ወንድሞቼን እህቶቼን በኢየሱስም አድናቸው አሜን የኔ ጌታ ለዚህ አስከፊ ጌታ እግዚአብሔር ጊዜ በጌታ በኢየሱስ ክርስቶስም ሰው በራሱ ተጠንቅቆ በማይኖርበት ጊዜ አንተ ብቻ ሰው ስትጠብቅ እግዚአብሔር ከማንኛውም ነገር ሰው ይድናል በኢየሱስም ወገኖቻችንን እኛንም አንድ ላይ ልዩ ጥበቃ እንድታደርግልን ጸልያለሁ አሜን ጌታ መንፈስ ቅዱስ በእውነት ጌታ አባቴና አምላኬ ሆይ ቃልን ልከሃልና ፈውስና መዳን መፈታት በክርስቶስ ኢየሱስም ለዚህ ለሰማ ቃል ለትውልድ ሁሉ እንዲሆን ጸልያለሁ አሜን ምከዳደራቸው ክፉ በኢየሱስም ይወጋ አሜን በክርስቶስ ደም ሸፍናቸው አሜን ይገልመከ ክርስቶስን ኢልማንከ ኢጆሌከ ኢተጉኪ አሜን ወፍታ ኢየሱስ ክርስቶስ ድብይሰከለ አከሲን ትድበት የታቱ ቢከና ተከጅራኑ ንገርጋ አሜን ቁልቁሎታ አስከሰከለኒ ድብይከና አጋኑ እንዳፈይ ባብ ነጋብሳኒ ፈ አሜን እዚ ገብቶ የሰሙ ቅዱሳን በሙሉ ለበረከት ለጌታ እግዚአብሔር አምላኬ ወይ ለጤንነት ለፈውስ ይሁንላችሁ አሜን አምላካችን አባታችን እንደተናገርክ እንዲሁ እንደ ቃልህ በክርስቶስ ኢየሱስም ፓርቲቴ በቤት እንድንኖር እርዳ አሜን የሚቃወም መንፈስ የሚገዳደር መንፈስ በበቀል የሚነሳ መንፈስ በናዝሬቱ ጌታ ስም ስልጣካ እግሮቻችን በታች እየተቀጠቀጠ ይሁን እየተረገጠ ይሁን ክብር ይገለጥ አሜን ቢሰከለ ይከና ኤባፍ ነጋፍ ትሬኛ ፍኩሪ አፉራ አማ ቢለከኝ ጀለቲ ኮሜከኝ ጀለቲ ካንኢጢተሜ ካንረኤጀተሜ አተው አሜን ጃለልክ ያራውተም አሜን ጎፍታ ኢየሱስ ክርስቶስ ሰገለ ይከና ፍልፍነሳ ደጃሲ ብረድ አሜን ሄሮ አፋከኝ ወንደሳ ፍረድ ኦቦሎተከኝ አስገለኒ ድብ ይከና ዳጋ አኒ ኤቢ ትሬኝ ቦቆናን ባራማ ባራት ኢሳኒ ዲፋ አሜን ጎፍታ ገለኒ ሲፈታው አሜን የሰማይ አምላክ ሆይ ተባረክ አሜን ክብር ተመስገን አሜን በጌታ በኢየሱስ አሜን ቃውፍታ ይሲ የአብርሃም በረከት ኤፒ አብርሃም የይስሐቅ በረከት ኤፒ ይስሐቅ ያዕቆብ በረከት ኤፒ ያዕቆብ የዮሴፍ በረከት ኤፒ ዮሴፍ የነቢያት በረከት ኤፒ ራጆታ የሐዋርያት በረከት ኤፒ ኤርገሞታ የጌታ ኢየሱስ ክርስቶስ በረከት ኤፒ የመንፈስ ቅዱስ በረከት ኤብፈቁሉ የመጨረሻ ዘመን በረከት ኤብብረቅማ የመንግስተ ሰማያት በረከት ኤብብረጅረኝ በረወራ ከሁላችን ጋር ይሁን እንደገኛው ጀነታ እግዚአብሔር ጠብቀን ወቀይኑ አይኩ እግዚአብሔር ፍቶ እንደኛ መልስ ወቀይፉለ ሳምጠለ ይራራልን ግራኑ ፈላ ሰላሙን ይመስጠን ነጋኑ ፈቅን አምላካችን እግዚአብሔር ወቀዩከኝ እንደምባላ ያሳተ ነው ከፊት ለፊታችን ይወጣ አከብደ ጣብገሮች ወቀዩከኝ በአብ መቃባት በወልድ አካይል በመንፈስ ቅዱስ አካፈቁልኩ አንድ አምላክ
ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው አሜን አሜን ከጀለም ፕሮግራሙ በዚህና በቃለን አስገንታገኝ አስመረት ሙራ እግዚአብሔር ፈቅድልን ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ ይያል ዋቀዩ ያየም ወጅራኔ ጉያብራም ከወለከሩቲ ጎፍታና ያሲ በባይስ ጀቻ ሻሎም ይያል እንሰናበታችኋለን ሻሎም ጀቻ እንገገስና